ድምጻችን ይስማልን ማን ነው የመጣው ለማን ነው የተሸጠው ወረዳው ምን ያደረገን ነው የጠቅላይ ሚኒስቴር ብሮ ነው የመጣው ነው የተባለው ፕሮጀክቱ እሱ ቆነ ለምን ወርዶ አይናገርም ምድረ ባለስልጣን እኮ ይወረደ ነው በራችን ይያንኳኳ ኑምረጡኝ ያለው ያ ባለስልጣን ዛሬ የት ገብቶ ነው ዝም ብሎ ማንም ፖሊስ ይሁን አይሁን እኮ መታወቂያውንም አላሳየንምኛ ማን ይሁን ልብስ ስለለበሰም ሊሆን ይችላል ማን ለኪ እንደሆነም እኮ ያናቀም ሲመጣ እኮ ባጅ አድርጎ በሚዲያም ተነግሮ ለህዝቡ ግንዛቤ ተሰጥቶት ነው መምጣት ያለበት ዝም ብሎ ህዝብ ወደ ስራ በሄደበት ተማሪ ወደ ትምህርት ቤት በሄደበት ማንንም በሌለበት ነው እንደገና ከየቤቱ ተደዋውለን ከየቦታው እየሮጥን የመጣ ነው ልኬት ሊለካ ነው ሲባል ልክ ሰው ያው ሞት ማለት ነው በቃ በላያችን ላይ አሁን ግሪደር መጥቶባቸዋል ማለት የወረዳ አስተዳደሩ የማንንም ከየት እንደሆነ የማይታወቅ ምንነቱ ወረዳ አስተዳደር ብሎ አስቀምጣል መልስም ይሰጣል ምን ታመጣላችሁ ነው እንዴ ህዝብ እንዴት ምን ታመጣላችሁ ይባላል የሆዲድ ኦነግ አፓርታይድ አገዛዝ በአዲስ አበባ መጨረሻው የት ነው የዛሬ ወቅታዊ ጉዳያችን ነው የዛሬ ገዢዎቻችን የብሪት እርምጃ በተለይ በአዲስ አበባ ከተማ ላይ የበለጠ የገነነ የመጣበትና አዲስ አበባን ኦሮማይዝ የማድረግ የጠቅላይ ሚኒስትር አብይ አህመድና ጓዶቻቸው ሆዲድ ኦሮሞ ብልጽግና ኦነግ ዋነኛ አጀንዳ ማጠንጠኛ አዲስ አበባ እንድትሆን የተደረገበትና በኢትዮጵያዊነት ስም ሲደልሉት የነበረው ህዝብ ከአራት አመት በላይ የሐሰት ስትራቴጂውን እንደማያዋጣና ተግባራቸውና ተረኝነት ስሜታቸው ደረጃ በደረጃ መጋለጥ ሲጀምር አይናቸውን አፍጥጠው እቅዳቸውን ተግባራዊ ወደ ማድረግ ተሸጋግረዋል። እንደወትሮ ሁሉ የዛሬውንም ጉዳያችን ያስረዳሉ የምንላቸውን የተለያዩ የድምጽ ግባቶችን ለፕሮግራማችን ማጣቀሻነት ተጠቅመናል። በተለይ ከነዚህ ማከል በአዲስ አበባ ከተማ ቤተ መንግስት እንገነባለን በሚል ነዋሪዎችን ያላንዳች የቦታ ምትክና ካሳ እየፈጠሩባቸው ያለውን ጫና በተመለከተ የባልደራስ አመራሮች በስፍራው ተገኝተው ያነጋገሯቸው ነዋሪዎች የሰጧቸውን አስተያየቶች ለድምጽ ግባትነት ካካተትናቸው ማከል ይገኙበታል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በአዲስ አበባ አንድ ያንደኛ ደረጃ ትምህርት ቤት የኦሮሚያ ክልል ሰንደቅ ዓላማ በመሰቀሉ አለመግባባት የተፈጠረ ሲሆን ይሄው ድርጊት ዛሬ መሃል አዲስ አበባ ላይ ከመምጣቱ በፊት በአዲስ አበባ ዙሪያ ተግባራዊ ይሆነ ተማሪዎችን በሁለት በመክፈል በኦሮሚያ ክልል ባንዲራ ፊት ለፊት ተማሪዎች ተሰልፈው እንዲዘምሩ በተቃራኒው ደግሞ ኢትዮጵያውያን ብለው የሚያስቡ ተማሪዎች በተቃራኒ ወገን ተሰልፈው የኢትዮጵያ ሰንደቅ ዓላማ ባለበት እንዲዘምሩ በማድረግ ገና በነገ አገር ተረካቢ ህፃናት ላይ አፓርታይድ ተግባራዊነትን ማድረግ የጀመረው ይሄው አገዛዝ ዛሬ በመሃል አዲስ አበባ ይሄንኑ ተግባራዊ ለማድረግ በከተማው አስተዳደር የአጸደ ህፃናት ትምህርት ቤት ውስጥ ያለ ህዝቡ ፈቃድ የኦሮሚያ መስተዳድር ሰንደቅ ዓላማ ለመስቀል የተሞከረ ሲሆን ተማሪዎቹ በማያውቁት ኦሮምኛ ቋንቋ በኃይል ለማዘመር እንቅስቃሴዎች መደረጋቸውን ተከትሎ ይህ ህገወጥ ድርጊት በተማሪዎቹ ወላጆችና በሌሎች የትምህርት ቤቱ ማህበረሰብ አባላት ቁጣ ቀስቅሶ ወላጆች የተዘጋ የትምህርት ቤት በር በግድ አስከፍተው ገብተው ልጆቻቸውን እስከ መውሰድ የደረሱበትና የት እንሂድላችሁ የሚል ተቃውሞ እስከማቅረብ የሄዱበት ዜጎች በገዛ አገራቸው ባይተዋር እንዲሆኑ እየተገፉ ያለበት የአፓርታይድ አገዛዝ መጨረሻው የት ነው የሚለውን ግን በአግባቡ ማጤንና መነጋገር ይገባል። እንዴት አናመጣም? እኛ እኮ ነን ያቆምነው በግሩ። እኛ እኮ ነን ተኝቶ የነበረውን ያነሳ ነው ማለት ነው። በሙሉ ድምጽ እኮ ያስመረጣ እኛ ሴቶች ነን። ያቺ ልጃዝላ ምርጫ ቦርድ ላይ አራስ ልጃዝላ የተሳተፈችው ሴት ምስክር ሆነ ለኛ ለሴቶች ማለት ነው። ከዛም በላይ ያቺ በቴሌቪዥን ስለታየች ነው። እኛ ደግሞ ቤት ለቤት የሚወደን እየደገፈን የሚቃወመን ደግሞ ድንጋይ እየወረወረብን እኛ ራሳችን ምርጫ ቀስቀሽ ሆነን ይሄን መንግስት እንዲያደረግ ነው እኛ ሴቶች ጨምርነን ህዝቡን ይዘን ማለት ነው። ባሎቻችን ቤት አስተኝተን እኛ 72 ሰዓት እኮ ነው መንግስትን ያስመረጥነው። ነበር ያው ታቃለ አንተ ነበርክ እዛ ላይ ምን ያህል ፍጭት እንደነበረ ታቃለ ሁሉ ነገር አይተዋል። እንግዲህ ብርድ ላይ ልብስ አላልንም ምግብ አላልንም ውሃ አላልንም 72 ሰዓት አንዲት ሴት ከቤቷ እርቃ ውላ ያደረችበት የዋለችበት ቀን ነበር በዛ ሰዓት። ለዛም ደግሞ ሰላም እናገኛለን ብለን ነው እፎይ ተነፈስን ለውጥ መጣልን ብለን ነው። ለውጡ ግን እኛ እንደምንነሳ አልገባንም ነበር። እኛ ባልገባን መንገድ ተጫውቶብናል ነው ማለት እንደኔ አባባል። ምክንያቱም ምን እየተባል እንደምንሰበክ ስለማቅ ማለት ነው። በ1992 ዓመተ ምህረት ህወሓት በበላይነት በሚያስተዳድረው የፌዴራል መንግስት የኦሮሚያ ክልል መቀመጫ አዲስ አበባ ሳይሆን አዳማ ነው መሆን ያለበት የሚል የጉልበት ውሳኔ መስጠቱን ተከትሎ በህገ መንግስቱ መሰረት አዲስ አበባ የፌዴራል መንግስቱ መቀመጫና የኦሮሚያ ክልልም መቀመጫ ትሆናለች። ኦሮሚያ ክልል ከአዲስ አበባ ኢኮኖሚያዊ ጥቅምን በተመለከተ ልዩ ጥቅም ያገኛል።
ይህም ዝርዝሩ በአዋጅ ወሰናል ተብሎ ዛሬ ድረስ ግልጽ አዋጅ ባልወጣበት ሁኔታ አዲስ አበባ ዶርሚያ ክልል እየተስፋፋች ነው የሚል ህዝባዊ እንቅስቃሴ ሲያደርግ የነበረውን የኦሮሞ ወጣቶች እንቅስቃሴና የፋኖና ዘርማ ወጣቶችን ተቃውሞ በማስተባበር ስልጣን ላይ ፍጥ ያለው ኃይል አዲስ አበባ ወደ ኦሮሚያ ክልል እየሰፋች ነው ሳይሆን አዲስ አበባም የኦሮሚያ ነች በኦሮሚያ እንዳሉ የትኞቹም ከተሞች በኦሮሚያ ስር መተዳደር አለባት የሚለውን እንቅስቃሴ ለአራት አመታት ውስጥን ተግባራዊ ለማድረግ የተለያዩ ርምጃዎችን ሲወስድ ይህንን ድርጊት ከመተዋቂያ እደላ ጀምሮ ሲቃወሙ የነበሩት የትላንት ባላደራ የዛሬ የባልደራስ አመራሮችን እንደነውጥ ቀስቃሽ ለውጥ አደናቃፊና ጨለምተኛ በመቁጠር ሲያወግዝ የነበረ ኃይል ዛሬ የት ንድረስ ወዴት ሊያደርሱን ነው አሁንስ ግፍ በቃን ብሎ ማክተምተም ጀምሯል። በቅርቡ አቶ ሽመልስ አብዲሳ አዲስ አበባ የኦሮሚያ ክልል አካል መሆኗን በአደባባይ የተናገሩበትና ኦሮሚያ ከአለም ከተማዋን አዲስ አበባን ጨምሮ ሶስተኛ የዲፕሎማቲክ መዳረሻ ነች ይሄንን በአግባቡ ልንጠቀም ይገባል በሚል ዛው አዲስ አበባ ላይ ተቀምጠው ደረታቸውን ነፍተው እስከመናገር የደረሱበትና ዜጎች መብት ለነሱ ትርጉም እንደሌለው በግልጽ ያሳዩበት ጊዜያችን ነው በሚል እብሪት ስሜት የሄዱበት ያለው ጭፍን ጎዳና ግን ተጨማሪ ትርምስና ቀውስ ሊፈጥር እንደሚችል ከወዲሁ የተገነዘቡት አይመስልም። የምጣኔ ሀብት ባለሙያና የታሪክ ተመራማሪው አቻምየለ ታምሩ ዛሬ በአዲስ አበባ የኦሮሚያ ክልል ባንዲራን በአንድ አጸደ ህጻናት ውስጥ ለመስቀል የተደረገው ሙከራና የወላጆችን ተቃውሞ መሰረት በማድረግ አዲስ አበባ ወደሽ ከተደፋሽ ቢረግጦሽ አይክፋሽ በማለት ምርጫውን ተከትሎ የአዲስ አበባ ህዝብ በኦሮሞ ብልጽግና የበላይነት ለሚመራው ብልጽግና ፓርቲ ድምጹን መስጠቱ በተቃራኒው የነስክንድርን መስዋዕትነትና ለመብቱ ያደረጉት እንቅስቃሴ ዋጋ አለመስጠቱ ጋር በማነጻጸር አስተያየቱን አስፍሯል። ለአብነታውን በቃ ያላግባብ ተነሳላችሁ ነው ጫካ ፕሮጀክት ነው ቤተ መንግስት ግንባታ ነው ግልጽ አልሆነ ድፍን የሆነ በጣም መብትን የመንፈቅ ጥያቄ አንስቶብን የሚመለከተውን አካል ጠይቀን እስካሁን ምንም አይነት መልስም ቀርቦም ለማናገር ፈቃደኛ አልሆነልን። ስለዚህ የኛን ጥያቄ በደንብ ሰምቶ ጥያቄያችንን በደንብም ጠይቆልን የኛን መብት ያስከብርልናል ብለን የምናስባቸውን ተወካዮቻችን ጠርተናል ዛሬ ላይ። ስለዚህ አሁን ሁላችንም የራሳችን ጥያቄዎች አሉን። በህገ መንግስቱ መሰረት እንተሳደር፣ በአውጡ ታዋጅ መሰረት እንተናገር፣ መብቶቻችን ይከበሩልን፣ የነሱም ግዴታዎቻቸውን ይወጡ ነው። ይሄንን ደግሞ አንፈልግም አሻፈረን ብለው እስካሁንም አባከናል አሉንም አላዩንም እስካሁን። የአዲስ አበባ ህዝብ የነስክንድር ነጋ ጥሩ ያለበት አዲስ አበባ ከኦሮሞማ ስልቀጣ ለመታደግ ቀድሞ የተነሳው እስክንድር ነጋ በአዲስ አበባ ጉዳይ በኦሮሞማ በግፍ ታስሮ በሚሰቃይበት ወቅት በአንጻራዊነት ይሻላል በሚባለው የአዲስ አበባ ምርጫ ተብየው ተውኔት ድምጹን ለእስክንድር ነጋ እንዲሰጥ የተጠየቀው የአዲስ አበባ ህዝብ ድምጹን የሰጠው ስለ አዲስ አበባ በግፍ ለታሰረው እስክንድር ነጋ ሳይሆን ዛሬ በግድ ኦሮምኛ እንዲዘምር ለሚያደርገው ለአፓርታይዳዊው ኦሮሞማ ነበር በማለት ዛሬ አዲስ አበባ ላይ የደረሰ ባለው ህዝቡ በገዛ ጁ የተቀጣ እንደሆነ ለማሳየት ሞክሯል። አቻሜላ ያይዞም በዚህ ምርጫ ተብየው ተውኔት የአዲስ አበባ ህዝብ እንደ ህዝብ ለነስክንድር ነጋ የሰጠው ድምጽ ተጭበርብሯል ብሎ ድምጹን በአደባባይ ስላላሰማ በምርጫ ተብየው ተውኔት የአዲስ አበባ ህዝብ ከነስክንድር ነጋ ይልቅ አፓርታይዳዊውን ኦሮሞማ ይሻላል እንዳለ ተቆጥሮለታል። ኢሌክሽን ሃፍ ኮንሲኩዌንስስ እንዲሉ እነሆ ዛሬ አዲስ አበባ ከነስክንድር ነጋ ይሻለኛል ብሎ የመረጠው አፓርታይዳዊው ኦሮሞማ እያንዳንዱን አዲስ አበባ ልጆቹን በኦሮምኛ በግድ እንዲያዘምር እና የአፓርታይዳዊውን ኦሮሞማ የገዳ አርማ ከፍ አድርገው እንዲያውለበልቡ ግዳጅ ተጥሎበታል በማለት ወደሽ ከተደፋሽ ቢረግጦሽ አይክፋሽ ቢሆንም ቅሉ አሁንም ቢሆን በነስክንድር ላይ ክህደት የፈጸመው የአዲስ አበባ ህዝብ ከአጨብጫቢነት በመውጣት ኦሮምኛ በግድ እንዲዘምርና ኦሮሞ እንዲሆን ከሚያስገድዱት ኦነጋውያን መላቀቅ ከፈለገ የኦሮሞማ ናዚዝም ቀድሞ ከገባቸው ከነስክንድር ጋር መደራጀትና መታገል አለበት በማለት አስተያየቱን አስፍሯል። ኦሮሞማ በአዲስ አበባ ላይ የደገሰ ያለው መከራ እያንዳንዱ አዲስ አበባ ኦሮምኛ እንዲዘምርና የገዳ አርማቸውን እንዲያውለበልብ ግዴታ በማድረግ ብቻ የሚያበቃ አይደለም። ኦሮሞ አይደለም ወይም ኦሮሞ አይመስልም እያሉ ከአርሲ፣ ከሐረርጌ፣ ከጅማ፣ ከኢሊባቡር፣ ከወለጋ ወዘተ በግፍ ከሚያፈናቅሏቸው ድሆች ሁሉ ኦሮሞ አይደለም ወይም ኦሮሞ አይመስልም የሚሉትን አዲስ አበባ ሁሉ ነገ በየቤቱ እየዞሩ ከቤቱ አፈናቅለው እድሜ ልኩን ያፈራውን ጥሪት ቀምተው ሜዳ ላይ ይጥሉታል በማለት የሚሄዱበትን ስትራቴጂ ከወዲሁ ለማመልከት ሞክሯል። ይህንን የሚጠራጠርና በአብይ አህመድ የሚመራው የኦሮሞማ አፓርታይድ አገዛዝ አዲስ አበባ ውስጥ ለማድረግ ስላቀደው አስቀድሞ ይጮህ የነበረው እስክንድር ነጋ ያበደ የሚመስለው ቢኖር የራሱን ጤነኝነት ይመርምር ሲል ጠይቋል።
እኛ እዚህ ሰፈር እስከ 30 እስከ 40 አመት ከዚያም 60 እና 70 አመት የኖረ ኗሪ ነው። እኛ ለማት ጠሎች አይደለንም ግን የማለባት መመትም ስለሚኖርን እኛም እንድናለማ የሚለማ ከሆነ በትክክል ነገር ግን የሚመጣው መረጃ ለህዝብ ወርዶ በግልጽ አልተነገረም ሲጀመር እና ድብብቆሽ አይነት ነው የሚመስለው። እኛም ተጨንቀናል። ለምን ድብቆሽ ሆናል? አነጋግሩን፣ አወያዩን፣ መድረክ ክፈቱና መጀመሪያ እንመንበት እንወቀው። ምንድነው ምን ሆነው? የት ነው የምንደርሰው? ወዴት ነው የምንሄደው? ከኖርንበት ልጅ ወልደን እስከዳርንበት ሰፈር እንዴት ነው በምን መልኩ ነው የምንለቀው? ምክንያቱ ምንድነው? ፕሮጀክቱ ምንድነው? የሚሰራው ምንድነው? መሰረታዊ ልማት ምንድነው የሚሰራው በሚል ብንጠይቅም ድፍን ያለ መልስ ነው የሚሰጠው። ምንም በቃ ልማት ነው ልማት ነው በቃ አለቀ። መንገድ ይሁን አፓርታማ ለግለሰብ ይሰጥ መንግስት ምን እንደሚሰራበት ማይታወቅ ብቻ ስትነሱ እንድትነሱ ብለን ነው የምንጠይቃችሁ። ስትነሱ ስነሳላችሁ። አሁን ግን መለካት አለ ብናስልካለን ዳታ ነው የምንሰበስበው ነው የሚሉት። የተለያየ መልስ እንጠይቃችሁ መጀመሪያ ዳታ ነው ብለው ነው መልስ የሚሰጡና እኛ አማራይ ስናጣ ምግራስ ይገባል። ያው እንግዲህ የህዝብን ድምጽ እንትን ብለን ይህዝበው ይሄ ብቻ አይደለም ህዝቡ አጋጣሚ አሁን ዛሬ ስቅለት ስለሆነ እንደው መቼም እዚያው ቤተክርስቲያን ለማልቀስ በሚል ነው እንጂ እዚያ ለማልቀስ በሚል ነው። እውነቴን ነው እውነት ነው። ዛሬ የሱባኤ ቀን ነው የወደቀ የስግደት ቀን ነው። ሰው እዚያ እናልቅስ በቃ እናንተ በተቻለ መጠን አመልክቱልን እኛ ደግሞ እዚያው እናልቅሳለን ብለው ሚካኤል ወርቆ ነው ሰው ያለው እዚያው ነው ያደረው። አሁንም እያልቅስን ያለው እኛ ምን ላልቅስ እንችላለን ገና። ስለዚህ በብታችን ይከበር ልጆች አሉን። በነገራችን ላይ ኦሮሞማ የሚለውን ከኦሮሞ ህዝብ ጋር ለማገናኘትና ራሳቸውን ከተጠያቂነት ለማዳን የሚንቀሳቀሱት የገዢ ኦሮሞ ብልጽግና ፓርቲ ከፍተኛ አመራሮችና በዚህ ኃይል የሚንቀሳቀሰው ጊዜው የኛ ነው፣ ኢትዮጵያን በእኛ ምሳሌ እንፈጥራታለን፣ ኢትዮጵያን በእኛ መንፈስ እንመራለን የሚለው ኃይል ራሱን ከተጠያቂነት ለማዳን ትላንት ህወሓቶች የሚደርስባቸውን ወቀሳና ቅሬታ በትግራይ ህዝብ ላይ እንደተቃጣ ጥቃትና የስም ማጥፋት የጥላቻ ቅስቀሳ አድርገው ይቆጥሩት እንደነበረ ሁሉ ኦሮሞማ ማለት የኦህዴድ ኦነግ በብልጽግና ስም የተሸፈነው ዘረኛና ተረኛ አገዛዝን እንጂ ሰፊውን የኦሮሞ ህዝብ የማይወክል መሆኑን በግልጽ መረዳት በኦሮሞ ህዝብ ስም ዛሬ እየፈጸመው ያለው ግፍ ትላንት ህወሓት በትግራይ ህዝብ ስም ሲፈጽመው የነበረው ግፍ አልበቃ ብሎት ለተጨማሪ ግፍ የዳረገው የትግራይ ህዝብ ዛሬ ልጆቼን አልሰጥም ማለቱን ተከትሎ እናቶች እስከ መታሰር መድረሳቸው አሸባሪው ኃይል ኢትዮጵያን እኛ በሚመስለን መንገድ እንመራለን፣ እኛ ሳንመራት እንበታትናለን የሚለውን እቅድ ለማሳካት የሄደበት የብደት ጎዳና ለራሱ ለትግራይ ህዝብ እንዳልጠቀመው ቆም ብሎ ማሰብ የተሳናቸው በኢትዮጵያዊነት ህዝቡን እየደለሉ ኢትዮጵያዊነቱና የዜግነት መብቱን እግራቸው ስር በመጣል እየደፈጠጡ እኛ የበላይ አንተ የበታች አገሩም ስልጣኑም ጊዜውም ታንኩም ሆነ ባንኩ የኛ ነው የሚል እብሪት በአዲስ አበባ ላይ ያደረሱት ያለው ተጽዕኖና ጫና ነገ ከነገ ወዲያ የበለጠ ጊዜና እድል ሲያገኙ ምን ሊፈጠር እንደሚችል ከወዲሁ አመላካች ነው። ኦሮምኛ ቋንቋን በምርጫ መማር የኦሮሚያ ክልል ባንዲራን ሆነ መዝሙርን በምርጫ ማውለብለብ ሆነ መዘመር እነሱ በከፈቷቸው ትምህርት ቤቶች መርጠው ለሚሳተፉ የራሳቸው ምርጫ ባይሆንም በአንድ አገር ውስጥ በየትም አገር ተደርጎ በማይታወቅ ሁኔታ የክልል መዝሙር ከብሔራዊ መዝሙር ጎን ለጎን በአዲስ አበባ ብቻ በማድረግ እነሱ በቃል ሲናገሩት የነበረውና አንዳንዶች ዛሬም ድረስ ማመን የማይፈልጉትን አዲስ አበባን ኦሮማይዝ የማድረግና የኦሮሚያ ክልል አንድ አካል አድርጎ የማሰብ በጉልበት የመጨፍለቅ እርምጃ ግን ብዙ ሊያዋጣ እንደማይችል ቢያንስ ከትላንት ከራሳቸው ታሪክ መማር የቻሉ አይመስልም። ስሜ ሽቱ መሐመድ ይባላል። እዚህ ድረስ ስለመጣችሁ በጣም አመሰግናለሁኝ። ከኛ ረመዳን ጾም ማግስት ነው ይሄ ነገር የተጀመረው። 10 ምናምን ቀን ማለት ነው 19 እንደዛ ነገር ነው። ምንም እናቀው ነገር የለም። ካርታው ሲሰጠን ትነሳላችሁ የተባለ ነገር የለም። ፍቃድ ሲሰጠን ደግሞ ትነሳላችሁ የተባለ ነገር የለም። ሲቀጥል ደግሞ ባንድ አባወራ ወይ ደም ባንድ ማወራ ቤት ከስድስት ከሰባት በላይ ተከራይ አለ። ዜጋ አይደለም እንዴ? እነሱም እኮ ዜጎች ናቸው። ተከራዮቹስ ይሄ አሁን አባወራ ቢሆን ከነዚህ ስር ከዚህ በላይ ሰው ነው ያለው። እውነቴን ነው የምላችሁ። ህዝቡ የለም አልመጣም። የአመት ባል ስራ ነው ወይ ስራ ወጥቷል እንደተባለም ቤተክርስቲያን ሄዶ ሊሆን ይችላል ማለት ነው። እና ለምን ይሄ ይደረጋል ነው? ትላንትና ለሊት ወጣን እኮ ይሄ ነገር ይመጣብናል ብለን አይደለም። እኔ በራሴ 12 ሰዓት ነው 11 ሰዓት ወጥቼ ነው ምርጫ 9 ሰዓት ምሳ ሳልበላ ቁርስ ሳልበላ የገባሁት። ጠቅላይ ሚኒስትሩ አሁንም ቢሆን ይስሙን፣ እውነቴን ነው የምለው ይስሙን። ወላሂ እኔ በጣም ነው ያዘንኩት። ይስሙን። ህዝቡ ማአት ነው፣ ደሃ ህዝብ ነው ያለበት። ባለ ሀብት ሲመጣው እኮ እዚህ ጋር ለህዝቡ ማሰብ አለበት። እኔ እውነቴን ያለ እድሜ ነው ያረጀሁበት በሰፈሩ። ምክንያቱም ውሃ ሲሸከም ማለት ነው፣ አፈር ሲቆፍር ማለት ነው። ጉልበቴንም ብሬንም የጨረስኩበት ቦታ ነው። ልጆቻችንስ የት ነው የምንወስዳቸው?
ከኔ ስራለው ተከራይስ ዜጋ አይደለም እንዴ? ህዋት በ1992 ዓመተ ምህረት የኦሮሚያ ክልል መቀመጫን አዳማ ይሁን ብሎ በጉልበት ውሳኔ በሰጠበት ወቅት በርካታ የአዲስ አበባ ዩኒቨርሲቲ ተማሪዎች ድርጊቱን በመቃወም ለስራት የተዳረጉበት ብዙዎችም ስደት የወጡበት የጥያቄ እስከ ምርጫ 97 ድረስ ሳይመለስ ቆይቶ በምርጫ 97 ተቃዋሚው ቅንጅት አዲስ አበባ ላይ ገዥውን ኢህአዲግ በድምጽ ዘርሮ ማሸነፉን መሰረት በማድረግ ከአዲስ አበባ የኦሮሚያ ክልል መቀመጫ ይውጣ ብሎ በጉልበት ውሳኔ ያሳለፈው አጣብቂኙ ሲገባ ከአዳማ የኦሮሚያ ዋና ከተማ ወደ አዲስ አበባ ይመለስ ብሎ የሰጠውን ውሳኔ ተግባራዊ በማድረግ በጊዜው የኦሮሚያ ክልል በአዲስ አበባ ባል ማከል መገንባት ይችላል እስከ ማለት የተደረሰበትና ይሄው ተግባራዊ የሆነበት ሁኔታ የሚያውቁና አዲስ አበባ ወደ ኦሮሚያ ክልል አትስፋብን ማስተር ፕላኑ ከኦሮሚያ ክልል መሬት እየወሰደ ነው ይያሉ ሲከራከሩ የነበሩ ወገኖች ዛሬ በህዝብ ስም የተቆናጠጡትን ስልጣን ተገን በማድረግ አዲስ አበባ የኛ ነች አዲስ አበባ እንደማንኛውም የኦሮሚያ ክልል አካል ነው የሚል ስትራቴጂን ተግባራዊ ለማድረግ በትምርት ቤቶች የጀመሩት ትንኮሳ ነገ በተለያዩ አቅጣጫዎች በህዝብ ውስጥ በማጠናከር ይሄንኑ ተግባራዊ ያደርግልናል የሚሉትን እርምጃ በመውሰድ ሲፈልጉ በኦነግ ሽኔ ሲፈልጉ በኦሮሚያ ልዩ ኃይልና በመከላከያና በሌሎችም ጸጥታ ተቋማት ግጭት እየፈጠሩ ነውጥ እያስነሱ እያቃጠሉና እያወደሙ የሚፈልጉትን ከከተማዋ ለማሰደድ አዲስ አበባን ጨምሮ ታላቂቷን ኦሮሚያን መሰረታለን የሚል ቅጀታቸውን በሌላው ሞትና ስደት መፈናቀልና ውድቀት ላይ ተግባራዊ ለማድረግ በእብሪት እየተንቀሳቀሱ መሆናቸውን ግን የሰሞኑ እርምጃቸው በግልጽ ያሳያል። 4 አመት ሙሉ በብልጽግና በመደመር በኢትዮጵያዊነት ስም ሲደልሉት የነበረው ህዝብ አፈርድሜ ባበሉት ኢኮኖሚ ዛሬ መከራውን እያየ በኑሮ ጫና እየተሰቃየ ባለበትና ስልጣን ላይ ከወጡ በኋላ 446 በላይ ኢንዱስትሪዎች ስራ አቁመው በሺ የሚቆጠሩ ሰራተኞችን የስራ እድል የፈጠረው ሙሃ የለስላሳ መጠጥ ኢንዱስትሪ መዘጋቱ እንደ በጎ ዜና እየተነገረ ባለበት ከአንድ በላይ የታሸገ ውሃ አምራች ፋብሪካዎች ስራ ማቆማቸውና ከነዚህ ሁሉ ፋብሪካዎች በመቶ ሺ የሚቆጠሩ ዜጎች ስራ አጥ መሆናቸው በሚያሳስብበት ዜጎች የት እንድረስ ይያሉ በኑሮ ጫና እየተሰቃዩ ባሉበት ወቅት ስሜ ጸጋ ደመላሽ መኮንን ባለው የዚሁ አካባቢ ኗሪ ነኝ። አሁንኛ እየጠየቅን ያለ ነው ግዴታችን እንድንወጣ መብታችን ይከበርልን ነው። ከያ ነገር አይደለም ልማት የነቀፍን ወይ ደግሞ ልማት አንደግፍም ይያልንም አይደለም። እኛ ልማትን ስንደግፍ ግን መብታችን አክብሩልን እየጠየቅነውኛ። ለምሳሌ የተባለ ነገር አለ እንደዚህ ደርግላችሁ እንደዚህ በቃል ደረጃ እሺ በደብዳቤ ስጡን ጠይቀናል። ምንም መልስ የለም። በደብዳቤ ስጡን እሺ ይሄን የምትሉልን ነገር ቃል ምገሩልን ነገር በደብዳቤ ስጡን። ነገ አንተ ቦታ ለቀተ መሳይ ቀይረ ትሄዳለህ ወደ ሌላ ቦታ ልትቀይር ትችላለህ ከስራ ልትባር ትችላለህ ግን እኛንም ጉዳይ የሚያስተናግደው አንተ በቃ የነገርከንን ደብዳቤ ስጠን በደብዳቤ ማሰጃ ስጠን የሚሰማን አካል የለም። አሁንም በተደጋጋሚ ስንጠይቅ እስቲ እንኳን የሚባለው ነገር ምንድነው በእውነት ከሆነ ማለት ነው አሁን እዚህ ያልመጡ ሰዎች ሊኖሩ ይችላሉ እንጂ ከመቶ 10 ዓመት በላይ ይኖሩ ሰዎች አሉ። እንደተባለው ዛሬ ቤተክርስቲያንም ሌላ ደግሞ የረመዳን ጾም ወቅት ስለሆነ የተዳከመም ሰውና ቤተክርስቲያን የሚሄድ ሰው ስለሆነ እንጂ ሰው ይብቻ አይደለም ከመቶ 10 ዓመት በላይ ይኖሩ ሰዎች አሉ። አባታቸው 70 ዓመት ልጆቻቸው አባ ልጆቹ 40 ዓመት አባታቸው 70 ዓመት ይኖሩ ሰዎች አሉ። ይሄ ካሁን በፊት ማንስተነዋል። በአጠቃላይ ግን ምንድነው የሆነው አሁን መቃኛ መብት እንደሌለን የሆነ ተከራይ እንኳን ሲለቅ 3 ወር ጊዜ ይሰጠዋል። እኛ ግን የሆነ በፌስታል ቃን ይዘህ ውጣ አይነት ነገር ነው እየተባለ ያለ ነው። እነሱ አዲስ አበባን ኦሮማይዝ የማድረግ በየትኛውም ትንኮሳና ግጭት የኦሮሞን የበላይነት አረጋግጦ ለመውጣትና ህዝብን አንዴ በሃይማኖት አንዴ በብሔር አጋጭተው የሚያፈናቅሉትን አፈናቅለው ስልጣናቸውን በጉልበት አረጋግጠው በሺዎች ንጹሃን ሞት ቆምረው ታላቂቷን ኦሮሚያን መሰረታለን የሚል የብደት ቅጀታቸውና እርምጃቸው ግን የበለጠ ጥፋትና ውድቀት ሳያስከትል ከወዲሁ በቃችሁ ማለት ይሄንን ጥፋት ለማስቆም ከተራርግማን የት እንድረስላችሁ ከሚል ምሬት ወጥቶ ቆም ብሎ ማሰብና ታግሎ መለወጥ የማይቻል ከሆነ ባለፉት ጥቂት ዓመታት በኦሮሚያ ክልል ሌላው ኢትዮጵያዊ ዜግነቱ ምን ያህል ዋጋ አጥቶ ሲደርስበት የነበረው ግፍ በዘር ፖለቲካ በተዋቀረው ፌዴራሊዝም ውስጥ የኢትዮጵያዊነት የመጨረሻ ምሽግ ወይም ደሴት ተደርጋ ትቆጠር በነበረችው አዲስ አበባም ይህንኑ ለማዳፈንና ዜጎችን መድረሻ ለማሳጣት የሚደረገው እንቅስቃሴ ከዚህ በላይ እድሜ ሊሰጠው እንደማይገባ የሰሞኑ እርምጃቸው ከበርካታ አካባቢዎች አንዴም ቤተ መንግስት እንሰራለን ሌላ ጊዜ ለልማት እንፈልጋለን በሚል ኗሪዎችን በህግ የተሰጠው ግዴታዎችን ሳያሟሉ ምትክ ቦታ ሳይሰጡ ካሳ ሳይከፍሉ በጉልበት ለማፈናቀል እያስለቀሱ ያሉበት እርምጃ ሁሉ ይሄ ቡድን የደረሰበትን እብጠት ማናለብኝነትን
በግልጽ የሚያሳይ ነው። ዛሬ ላይ ጠቅላይ ሚኒስትሩ ስለመሸወዳቸው በመደመር ስም ስለመደለላቸው እሳቸውን አፈቅቤ ልበጩቤ ብሎ መራገም ብቻ ችግሩን የማይፈታው በመሆኑ ይሄ ቡድን ልኩን እንዲያውቅና የህዝብን ሰላምና ደህንነት የሚያናጉ እርምጃዎችን የመንግስት ስልጣንን ተቆጣጥሮ ከጊዜ ወደ ጊዜ ያስፋፋ እንዳይሄድ ግን ከርግማን ወጥቶ የተደራጀና የተጠናከረ ተቃውሞ መብቴን አላስነካም ማለት እስከሌለ ድረስ ግን እነሱ በግልጽ እንዳሳዩት ቀጣዩ ምርጫ ከመምጣቱ በፊት አዲስ አበባን ሙሉ ለሙሉ የኦሮሚያ ክልል ለማድረግና ይህንን ይቃወማሉ ያሏቸው ላይ ሰበብ እየፈጠሩ ጥቃትና ጫና ለመፍጠር ትላንት የኦነግ መሪዎች አዲስ አበባ ሲገቡ የተነሳውን ተቃውሞ ተከትሎ አምስት የኦሮሞ ፖለቲካ ድርጅቶች የጠቅላይ ሚኒስትሩ ቅርብ አማካሪዎችን ጨምሮ በሰጡት መግለጫ ላይ በግልጽ እንዳሉት አዲስ አበባ የኦሮሚያ ክልል አካል ነች። ይህንን የማይቀበል ካለ መውጫ በር ይከፈትለታል፣ መውጣት ይችላል። በአዲስ አበባ የሚደረጉ ምርጫዎችም በኦሮሚያ ክልል እንደሚደረጉ የትኞቹም ከተሞች ምርጫ ነው መታየት ያለበት የሚል የሰጡትን መግለጫ ጠቅላይ ሚኒስትር አብይ አህመድ ይመሩት የነበረው ኦህዴድም በበኩሉ ባወጣው መግለጫ መደገፉና ይህንኑ ተግባራዊ ለማድረግ ዛሬ ተቃዋሚና ገዢ ሳይባሉ በአንድነት ተናበው እየሰሩ ባለበት በዚህ ወቅት መብቴን ዜግነቴን አሳልፌ አልሰጥም የሚል እነዚህ ወገኖች የጀመሩት የጥፋትና የእብሪት ጎዳና ለኦሮሞ ህዝብም ሆነ ለማንኛውም ኢትዮጵያዊ የማይጠቅምና እንደ ህወሓት ሄዶ ሄዶ ከጥፋትና ከውድቀት የማያድን የአፓርታይድ ጎዳና መሆኑን በግልጽ መናገር አሁንም አንዳንድ እዚህ ጋር መናገር የምፈልገው ነገር እኛ የብሔር ችግር የለብን። ከህወሓትም ጋር ስንጣላ ከትግራይ ህዝብ ጋር አይደለም። እንደዚህ አድርገው የሚጽፉ አሉ። እኛ የትግራይ ህዝብ ደማችን ነው፣ ወንድማችን ነው፣ ወገናችን ነው። ትግሬነት በውስጣችን አለ። ማንም ትግሬነትን ሊሰጣጠን አይችልም። እኛም ትግሬነን። ከኦሮሞ ህዝብ ጋርም እንደዚሁ የተዋለድን የተጋመድን ለዘመናት አብረን ይሉነን ሁላችንም ኦሮሞ። እኛም የምንቃወመው ፖለቲከኞቹን ነው፣ ገዢውን መንግስት ነው። ወያኔ ስንቃወም እኮ ህወሓትን ነው እንጂ የትግራይን ህዝብ አልነበረም። ለምንድን ነው ታዲያ ኦህዴድ ኦዲፒን ስንቃወም ግን ሀገር ለማፍረስ ነው የኦሮሞን ህዝብ ነው ብለው ገዢዎቹ መሪዎች አቅጣጫ የሚያስቱት ሚዲያውን ስለተቆጣጠሩት ነው? ይሄ በጣም ስህተት ነው። ለነገሩ አሁን የአዲስ አበባ ህዝብ ሆነ የኢትዮጵያ ህዝብ ነቅቶባቸዋል። ሁሉም ነገር በግዛቸው ከፖለቲካ መድረኩ ለዚህ ኃይል የተለጠፉና የተነጠፉትን ገለል በማድረግ ህዝቡ ለራሱ መብት የራሱን መሪዎች መርጦ ለመብቱ እየተንቀሳቀሱና እየጮሁ የሚገኙትን አጠናክሮ ለውጥ ማምጣት እስካልቻለ ድረስ ምርጫ ተደርጎ አመት ባልሞላ ጊዜ ውስጥ እያደረሱት ያለው መከራና ችግር ነገ ምን ደረጃ ሊደርስ እንደሚችል ከወዲሁ መገመት ይገባል። በየትኛውም ሀገር ዩጎዝላቪያን ጨምሮ በተለያዩ ዓለማት አገሪቱን የገነጣጠሉና ጥፋት ያስከተሉ ወገኖች ሁሉ የኔ ያሉትን ወገን ለመጥቀም በሃይማኖትና ብሔር ስም ዜጎችን በማጋጨት በውሃ ቀጠነ ህዝቡን እርስ በርስ በማተራመስ አገር ለመገነጣጠል የሚያደርጉት ሙከራ እንደዛሬ ሁሉ ተማሪዎችን ከመተንኮስ ጀምሮ እዚህ ግባ የማይባሉ አጀንዳዎችን ወደፊት በማስቀደም ነገም ከነገ ወዲያ ህዝቡን እርስ በርስ ለማበጣበጥ ከዚህ ብጥብጥና ግጭት ውስጥ ደግሞ አላማችንን አሳካለን ብለው የሚያምኑና በመጨረሻም አገር እንገነጥላለን ብለው እንደ ህወሓት እስኪያውጁ ድረስ በኢትዮጵያዊነት ስም እየደለለ በተረኝነት ስም የአፓርታይድ አገዛዝ እየጫነ የሚገኘውን በኦህዴድ ኦነግ ኦሮሞ ብልጽግና ስም የሚሽሞነሞነው ይህ አገዛዝ ከዚህ በላይ እድሜ ሊሰጠው እንደማይገባ ኢትዮጵያንን አንድ አድርጎ አይደለም የኢትዮጵያንን መብት በማክበር የአገሪቱን ብሔራዊ ጥቅም በማስጠበቅ የዜጎችን ሰላምና ደህንነት ለማስከበር ፍላጎትና እቅድ እንደሌላቸው አውቆ ከወዲሁ አገር አልባነት ከመጪው ትርምስ ለመዳን እያንዳንዱ የበኩሉን ጠጠር ለመጣል በቃችሁ በማለት ዛሬ ለራሱ መብት፣ ለራሱ ማንነት፣ ለራሱ ዜግነትና ሰውነት ክብር ያለው ሁሉ በጋራም ሆነ በተናጠል የሚችለውን አስተዋጽኦ በማድረግ ለውጥ ለማምጣት መንቀሳቀስ ግን ከነገው የከፋ መከራና ችግር ቢያንስ የመጀመሪያው መፍትሄ ይሆናል። በጠቅላይ ሚኒስትር አብይ አህመድ የሚመራው በኦሮሞ ኦነግ ብልጽግና የበላይነት የሚንቀሳቀሰው ገዢው ብልጽግና ፓርቲ እየሄደበት ያለውን የእብደት ጎዳና ከዚህ በላይ እድል መስጠት ግን ምናልባትም ድምፃዊው እንዳለው አገር ላይ ሆኖ አገር እየናፈቁ አገርን ማጣት እንዳያስከትል ቢያንስ ዛሬም ሳይረፍድ መንቃትና ማንቃት ይገባል። ለዛሬ አበቃን። እናንተስ በአዲስ አበባ ከተማ በትምህርት ቤቶች የኦሮሚያ ክልል ባንዲራ ለመስቀልና የኦሮሚያ ክልል ያሉትን መዝሙር ለማዘመር የሚያደርጉትን እንቅስቃሴ አዲስ አበባ የኦሮሚያ ናት የሚለው እብሪት ህገወጥ ውሳኔና ይህን ተግባራዊ ለማድረግ በኢትዮጵያዊነት ስም እየደለሉ የሚያደርጉት ማናለብኝነት መጨረሻው የት ይሆናል የሚል ስጋት አላችሁ? የበኩላችሁን አስተያየት ስጡበት። ስታደምጡን ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር
ሃይብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሃይብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የሃይብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ። እና በአጠቃላይ እየተደረገ ያለው ነገር በሙሉ መብትን መርገጥና መብት ማፈን ነው። ይሄ ምንም ጥያቄ የለውም። እኛ መብታችን ይከበልን እንደታችን አከራለን በስንል እነሱ ህጋዊ ሆነው አልመጡም፣ ህገወጥ ሆነው አይመጡም። ስለዚህ እኛ እየጠየቅን ያለነው ልማቱ ዝርዝር የፕሮጀክቱ ዝርዝር ማብራሪያ ይሰጠን፣ ስለፕሮጀክቱ እውቀት ያለው ሰውና ወይ ደግሞ መረጃ ያለው ሰው መጥቶ ያስረዳን፣ እስከዛ በኋላ የዚህ ህብረተሰብ እጣ ፈንታ ምን ሊሆን እንደሚችልና ትክክለኛ የሆነ ማረጋገጫ ይሰጠው እያልን ነው እየጠየቅን ያለነው። ይሄ ድምጽ ይሰማልን፣ የህብረተሰቡ ድምጽ ይሰማ። እኛ የመፈናቀል አደጋ ተጋርጦብናል። ወደ የት ነው የምንሄደው? እንዴ ማን ነው አቤት የምንለው? የሚሰማን አካል አላገኘንም። በቃ በአጠቃላይ የኔ ያለኝ ሀሳብ ይሄ ነው። አመሰግናለሁ።